ሀይ ሀይ ጋይ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቪ ቱብ ነኝ። ለእናንተ ይጠቅማል ይበጃል የምንለው መረጃ ይዘን መጥተናል። አብረውን ይሁኑ፣ ይከታተሉን። ሰብስክራይብ፣ ላይክ፣ ሼር በማድረግ ቶሎ ቶሎ መረጃዎች እንዲደርሱ ያድርጉ። እንደምታዩት ዋሊት ላይ ከገባሁ በኋላ 21 ሚኒት ኤጎ የሚላል እዚህ ጋር አሁን በቅርብ ዋው እንደምታዩት 23.92 ዩኤስዲቲ ተለቆልኛል ማለት ነው። ስለዚህ እውነት ነው 23.92 ዩኤስዲቲ ገብቶልኛል ማለት ነው። እሺ ዛሬ እችን 25 ዶላር ለማውጣት ፈልጌ ነው። እስኪ ታስክ ላይ ትንሽ ልስራ ና አብረን እናውጣት። እሺ ሪሲቭ ሪሲቭ እንበለው። ያው እኔ በቀን 6 አካባቢ ነው የምሰራው፣ ቅድሚያ ስላላኩት ነው። እዚህ ጋር እንደምታዩቸው 6 አሉ። እነዚህን ሰራ እናደርግና ቤተሰብ ታስክ ስሰሩ ይመስለኛል በአፕሊኬሽኑ በጣም ነው የሚያስቸግረው ና ግዴታ በዌብሳይቱ ብትሰሩ ጥሩ ነው ብዬ አስባለሁ። እኔ በዌብሳይቱ ነው በደንብ እየተጠቀምኩኝ ያለሁት። ዌብሳይቱ በጣም አሪፍ ነው፣ ምክንያቱም አያስቸግርም። አፕሊኬሽኑ ግን ሊያስቸግራችሁ ይችላል፣ እያስቸገረ የነበረን የራሱ። ስለዚህ እዚህ ጋር ለመግባት ትንሽ ጠብቁትና ሮማኒያ ብሎ ሲጽፍባችሁ እዚች ሮማኒያ የምትለዋን ክሊክ በማድረግ እዚች ጋር ካፒታል ትጽፋላችሁ ለመግባት ማለት ነው። ከዛ ኢትዮጵያ የሚል ይመጣላችሁ፣ አነካ ታደረጉታላችሁ። ከዛ በቀጠል ግራፊክሱ በየ15 ሰከንዱ ሊቀያየር ስለሚችል 11:11:34 ነው የሚለው የኔ ግራፊክ። ኢረር ምናምን ካላችሁ ደግማችሁ ግራፊኩን መሙላት ነው። ከዛ ሎጊን የሚለው መንካት ነው። እሺ ገብተናል። ልክ በዚህ መንገድ ነው የምትሰሩት ማለት ነው። እናንተም በየቀኑ ሁለት ሁለት መስራት ትችላላችሁ። ቪአይፒ ዜሮ የሆናችሁ እንደዚሁም ደግሞ ቪአይፒ ዋን የሆናችሁ በየቀኑ ስድስት ስድስት መስራት ትችላላችሁ ማለት ነው። ስቴፑን ያው ላለመሳሳት ሞክሩ። ይሄ ነው ፎቶ አንስተነዋል። ስለዚህ በዚች ጋር ካሜራዋን ነክተን ይችን ኮፒ አድርጌ እዚች ጋር ደን የምትለውን እናካለሁ ማለት ነው። ከዛ እንደምታዩት አፕሎዲንግ እያለን ያለው አፕሎድድ እስከሚጨርስ ድረስ ሲጨርስ ንጹህ ይሆናል። ከዛ ሰሚት ትሉታላችሁ ማለት ነው። በአፕሊኬሽኑ ግን ያስቸግራል። ስለዚህ ማድረግ ያለባችሁ በምኑ ነው? በዚህ ቢሆን ጥሩ ነው። በብሮዘሩ በክሮም ገብታችሁ ብትጠቀሙ ጥሩ ነው። እኔ በክሮም ነው የምጠቀመው። አሁን ላይክ አደርገዋለሁ፣ ስክሪንሾት አነሳውና ከዚያ በኋላ ተመልሼ እሄዳለሁ። እዚች ጋር መጣና እችን ካሜራ ምልክቷ እነካለሁ። ከዛ ይሄ ነው ደን የሚለው እነካና እሺ ጨርሷል። ሰብሚት እለዋለሁ ማለት ነው። አሁን የቀረኝ አንድ ነው፣ አንድ ግማሽ ዶላር ሊያስቀርብኝ ነው ማለት ነው። ያው ቪዲዮ ማስታወቂያ የሚያሰሩ ሰዎች ይህን ቪዲዮ ዩቲዩብ ላይ ፕራይቬት አድርገውታል ማለት ነው። ምንም ማድረግ አንችልም፣ እንግዲህ መቀየርም አንችልም። በጣም ያናድዳል። ስለዚህ ይሄንን ራሱኑ ስክሪንሽት አድርጌ ልላክላቸው አያገባኝም፣ ምክንያቱም ይሄኛ ችግር ስላልሆነ ማለት ነው። እስኪ ወይ ይቀበሉታል ወይ አይቀበሉትም እናያለን። ያው ፕራይቬት አድርገውታል። ስለዚህ እኛ ምንም ማድረግ አንችልም። እንደዚህ ሰርተን አፕሎድ ጨርሷል፣ ሰብሚት እንለዋለን። ከዛ መቀበልና ለመቀበላቸውን አብረን እናያለን ማለት ነው። አሁን ኦዲት ላይ እንሄዳለን። እነዚህ ኦዲት የተደረጉ ነው። ኮምፕሊት ላይ እስከ ዛሬ ሆነ ያለው ሁሉም ኦዲት ላይ ነው አሁን የምንሄደው። ኢረር ላይ እስካሁን ኢረር የለም። ኦዲት እየተደረጉ ነው። ትንሽ እንቆያለን ኦዲት አድርገው እስከሚጨርሱት። ኦኬ አልፏል። ቅድም ፕራይቬት የነበረችውን ኦልሬዲ አሳልፈውልኛል ማለት ነው። እንደምታዩት አሁን እኛ እናውጣ በቃ ገንዘቡን፣ በዚህ ሰዓት ገንዘቡን እናወጣ ነው የሚሻለው። እሺ አሁን እዚች ጋ እመጣና፣ በነገራችን ላይ የጋበዛችሁትን ሰው የምታገኙት ፕሮፋይል ከገባችሁ በኋላ እቺ ቲም የምትለውን በመንካት ምን ያክል ሰው እንደተጋበዘ ማወቅ ትችላላችሁ ማለት ነው። እዚህ ጋ እንደምታዩት ይህን የሚያክል ሰው ተጋብዟል ለማለት ያክል ነው። ከዛ በመቀጠል እስኪ እንንካውና እናውጣው። እሺ 26.54 ነው። ከዛ ውዝድሮ የሚለውን እናካዋለሁ። ከዛ በመቀጠል እዚጋ ፕሌስ ኢንተር ዊዝድሮዋል አማውንት ይለኛል። አማውንቱን 26.54 ልበለው። 26 በቃ ላውጣ ይበቃኛል፣ 54 ይቀመጥ። ከዛ በመቀጠል ዋሌቴን አስገብቻለሁ። ዋሌታችሁን የምታስገቡት እንዴት ነው መሰላችሁ? እዚጋ ትመጡና ቆይ ልመለስና ላሳያችሁ። እዚጋ ፐርሰናል ኢንፎርሜሽን የሚለው ላይ ትገባላችሁ መጀመሪያ። ከዚያ በኋላ ዋሌት ፓስወርድ የሚላለ እዚጋ እንደምታዩት ዋሌት ፓስወርድ ይላል። ዋሌት ፓስወርድ ላይ እኔ እዚህ ጋር ስላስገባው ነው መጀመሪያ ኦሪጂናሉን አስገባ ለመቀየር የሚለኝ። እናንተ ጋር የሚኖረው ኒው ፈንድ ፓስወርድ የሚል ነው። ይሄ ሁለቱ ይኖራል። እዚህ ጋር ፓስወርዳችሁን ደግማችሁ ጽፉና ሴፍ ታደርጉታላችሁ። ከዚያ በኋላ እዚህ ጋር ደግሞ ቢንድ ዩኤስዲቲ ኢንፎርሜሽናችሁን ደግሞ የዩኤስዲቲ አድራሻችሁን እኔ እዚህ ጋር ስለሞላሁ ነው እዚህ ጋር ስማችሁን ትጽፉና እዚህ ጋር አድራሻችሁን የዩኤስዲቲ ቲዘር ማለት ነው ቲአርሲ 20 አድራሻችሁን ኮፒ አድርጋችሁ እዚህ ጋር ፔስት ታደርጉታላችሁ። እዚህ ጋር ቲአርሲ 20 የሚል ትመርጣላችሁ። ከዛ ሴፍ ታደርጉታላችሁ። ከዛ ትመለሳላችሁ ማለት ነው። በቃ ከዛ ስትዋጡ ቀጥታ አያስቸግራችሁም፣
ማውጣት ብቻ ነው የሚጠበቅባችሁ። እንደምታዩት ዊዝድሮ እነዚህ ደግሞ ፊልድ ፊልድ የሆኑት በበዓል ቀን ለምሳሌ ቅዳሜና እሁድ አይሰሩም፣ ዝግ ነው። ስለዚህ በዛ ቀን ብትልኩ ላይወጣ አይወጣላችሁ ማለት ነው። ስለዚህ ከቅዳሜና እሁድ ውጭ ባሉት ቀናቶች ውስጥ ነው የምናወጣው። ኦኬ፣ እዚህ ጋር ምን ያክል እንደምታወጡ ነው የምንጽፈው። ለምሳሌ ማውጣት የምፈልገው 26 ነው። ከዚያ በኋላ በመቀጠል እዚች ጋር ፓስወርዳችሁን ትጽፋላችሁ ማለት ነው። እንደምታዩት አንደር ሪቪው ላይ ነው ያለው። ስለዚህ 26 ነው ያዘዝኩት። 2.08 ዩኤስዲቲ ይቆረጣል ለመላኪያ ብለውኛል። ከዛ ቢያንስ ወደ 24 ይደርሰኛል። 24 ሲደርሰኝ ዋሊቴ ላይ የማሳያችሁ ይሆናል ማለት ነው። አሁን እስኪ ዋሊቴ ላየው። ኦልሬዲ ዋሊቴ ላይ አሁን ላይ ገባ ይችላል፣ ይቆያል። ልክ በኋላ ቪዲዮ ቀርጬ የማሳያችሁ ይሆናል ማለት ነው። እስካሁን አልገባም እንደምታዩት፣ 562 ሚል ነው ያለው። ይሄ ከሌላ ቦታ የገባ ነው። እሺ ቤተሰብ፣ አሁን 20 ደቂቃ ሆኖኛል ማለት ነው። ከ20 ደቂቃ በኋላ እስኪ ቼክ ላድርገው ወይስ ገብቷል አልገባም የሚለውን። እዚህ ጋር ከገባሁ በኋላ ከዛ ዊዝድሮ ሂስትሪ ላይ እሄዳለሁ ማለት ነው። ዊዝድሮ ሂስትሪ ኦኬ። እዚህ ጋር እንደምታዩት ሰክሰስፉል ብሏል። 26 ነበር ያዘዝ ነው። ከ26 ላይ ሁለት ቆርጣለሁ ብሏል፣ 2.08። ስለዚህ እኛ ጋር የተወሰነ ወደ 23 አካባቢ ደርሰናል ማለት ነው። ከዛ ወደ ቢናንስ ላይ ልሂድ። ቢናንስ ላይ ከመጣሁ በኋላ ዩኤስዲቲ የሚለው ይሄ ነው። እሺ ዩኤስዲቲ ወደ 71 አካባቢ ነበረ፣ አሁን እዚህ አካባቢ ላይ ወደ 95 አካባቢ እየታየ ነው ያለው። ሂስትሪ ላይ ስናይ እንደምታዩት ዲፖዚት ክሪፕቶ ይላል 23.92 በቃሉ መሰረት አስገብቶልኛል ማለት ነው። ይህ ዌብሳይት እንግዲህ ትክክለኛ ዌብሳይት ነው። ማንኛውም ሰው አሁን ለምሳሌ እኔ ይሄ በወር የሚሆነው ወደ 4500 ብር አካባቢ ነው። አስቡት፣ ማንኛውም ሰው 40 ሰዎችን ብቻ በመጋበዝ የወር ደመወዝተኛ መሆን ይችላል ማለት ነው። የ4500 ብር ደመወዝተኛ መሆን ይችላል ማለት ነው። እንግዲህ በቀላሉ አስቡት። ስለዚህ ይሄ ነገር እድሉ እንዳያመልጣችሁ ሁላችሁም ጠንክራችሁ በርታችሁ ስሩ። እመኑኝ፣ ከሌላው የኦንላይን ስራ ይህ የኦንላይን ስራ በጣም ለእናንተ አሪፍ ነው። ምክንያቱም ሌሎች የኦንላይን ስራዎች አብዛኛዎቹ ኢንቨስትመንት ናቸው፣ አብዛኛዎቹ ደግሞ በጣም ደክማችሁ ትንሽ ገንዘብ ነው የሚሰጡት። ይሄ ግን 40 ሰዎችን ብቻ በመጋበዝ ከዛ በየወሩ ማለት ነው አስቡት 4500 ብር በኢትዮጵያ የሚከፍላችሁ ይሆናል። በየቀኑ 33 ዶላር ነው የሚከፍላችሁ ማለት ነው። ስለዚህ ይሄንን ነገር ጠንክራችሁ ስሩ፣ አስቡበት። እኔም ጠንክሩ ነው የምላችሁ። ያው VIP 1 ነኝ፣ ለVIP 2 ነው እየሰራ ያለሁት። ያ ማለት በቀን 15 ዶላር ለማግኘት ማለት ነው። አንድ የረሳሁት ነገር ዲስክሪፕሽን ላይ በነፃ TRX የምናገኝበትን መንገድ እንደዚሁም ሌሎች ክሪፕቶዎችን ልናገኝበት የምንችለው መንገድ ዲስክሪፕሽን ላይ የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ ማለት ነው። ቪዲዮአችን ይሄን ይመስል ነበረ። በሚቀጥለው ደግሞ በአሪፍ ቪዲዮ እንገናኛለን። ሰላም።